ሰላም ሰላም እንዴት ናችሁ? አሁን ደግሞ የምናየው ስለ ዲቭ የሚያደርገው ዲቫይደር ነው። ሌላ እንትን እንደው ዲቫይደር የነበረው ኮንቴይነር ነው። የራሱ የሆነ ዲቭ ታግ ከተጠቀምን ኢዝ ዋን ኮንቴይነር ዋን ኮንቴይነር አንድ ዲቭ ታግ ውስጥ ያሉት ነገሮች ለምሳሌ h1 and እዚህ ጋር ደግሞ አሁን እነዚህ አንድ ኮንቴይነር ውስጥ ነው ያሉት። ኮንቴይነር ውስጥ ነው የከተታቸው። ኮንቴይነር ውስጥ አስገባናቸው። in another div tag ከከፈትንም another container create አደረግን። so let's say እንደምታዩት የራሳቸው የሆነ ኮንቴይነር ክሬት እያደረገ ነው የሚያስገባቸው ማለት ነው። ለምን ዲቭ ታግ ስለተጠቀመ። ዲቭ ታግም ለሲኤስኤስ ላይ በደንብ እናየዋለን። ዲቭ ታግ is block level element block level ማለት ሁለት አይነት ዲስፕሌይ ነው ያለው። ብሎክ ሌቭል ኤንድ ኢንላይን ሌቭል። ኢንላይን ሌቭል ማለት ከዚህኛው ሄሎ የሚለው ይሄኛው ጽሁፍ ጋር ቀጥሎ ይሄንን ሄዲንግ አስገብቶ ቢኖር ይሄ ሙሉን ጽሁፍ እዚህ ጋር ካስገባ ምንድነው ኢንላይን ኦር ደግሞ ኢንላይን ሌቭል ኤሌመንት ነው ነበር። አሁን ግን እንደምታዩት ብሎክ አድርጎታል። ብሎክ አድርጎ ወደ ሁለተኛው ቀጥሎ ወደ ቦታ ያሸጋገረው ማለት ነው። ስለዚህ ዲቭ ታግ ብሎክ ሌቭል ኤሌመንት ነው። ዲቭ ለምንድነው የሚጠቅመን? ኮንቴይነር ለብቻው ለመስጠት ለሆነ ለፈለግነው